ጃንደረባው ያለማሳሽ ታሪክ ያሸናፊዎች ድርሳን ነው ይላሉ ሊቃኑ በርግጥ ይልክ ነው የሚያሰኘው ዛሬ ያለም ገዢ የሆኑት ምራባያን ታሪክ ከሁሉ በላይ ጮክ ብሎ እየተነገረ ያለም ታሪክ የመሆኑ ሐቅ ነው በተቃራኒው ከምራባያን ቀድሞ የተሰሩ ታሪኮች ተቀብረው እንዳይሰሙ ድንጋይ ተጭኖባቸው ይገኛሉ ከነዚህ አንዱ የቻይናው አለማሳሽ ታሪክ ነው እሱ የምስራቅ እስያን መካከለኛው ምስራቅን ከዛም አልፎ እስከ ምስራቅ አፍሪካ ድረስ ከ50 ሺህ ኪሎ ሜትር ስኩዌር በላይ ያሰሰ ነው ከ30 በላይ ለቻይና አዳዲስ ሀገራትን በ28 ዓመታት ውስጥ ያስገኘ ነው ከ27000 የሚበልጡ ባርተኞችን በመምራት ከ300 የሚበልጡ ታላላቅ መርከቦችንም በማዘዝ ያውም በ15ኛው መቶ ክፍለ ዘመን መጀመሪያ በዚህ ብቻ እንኳን ስማቸው አብስቶ በአሳሽነት የሚነሱት ክርስቶፈር ኮሎምበስም ሆነ ቫስኮ ደጋማ ይቀድማቸዋል በመርከቦቹ ታላቅነትማ ካጠገቡ አይደርሱበትም እንዲያውም ድንክዮች ይሏቸዋል የታሪክ ጸሐፊዎች የሱ መርከቦች በዓለም ታሪክ በእንጨት ከተሰሩት ሁሉ በታላቅነት የተመዘገቡ ናቸው ከ127 ሜትር በላይ የሚረዝሙ ናቸውና ከጃንደረባነት ተነስቶ ሰባት ታላላቅ የሀገር ማሰዘመቻዎችን የመራ ሀያል የመርከብ አዛዥ ሲሉ ቻይናውያን አሁን አሁን ያሞግሱታል ታላቅም ዲፕሎማት እንደሆነ ይናገሩለታል ካሰሳቸው ሀገራት ከህንድ እስከ ሶማሊያና ኬንያ ድረስ በሺ የሚቆጠሩ አምባሳደሮችን እየጫነም ወደ ቻይና የወሰደ ነውና ያልተነገረለት ያለማሳሽ ጃንደረባው ዜንግሂ ማይ ሲሉ ስም ያወጡለት ህፃን ዛሬ ወደ ታላቅነት እየመጣች ባለችው ቻይና ዩናን ግዛት ነው የተወለደው እሱ በተወለደበት እንደ ጎርጎሮሳያኑ አቆጣጠር በ1371 ዓመተ ምህረትና ከዛም በፊት ግን የቻይና ግዛት አልነበረችም የሁይ ህዝቦች የእስልምና እምነታቸውን ጠብቀው የሚኖሩባት የዩዋን ስርወ መንግስት ግዛት እንጂ እናም የማሂ የዘር ሐረግ ከግዛቲቱ ገዢዎች ይመዘዛል ቅማያቱም ሳይድ አጀል ሸምስ አልዲን አማር ናቸው የዚህ የገዥነት የዘር ሐረግ መጀመሪያው ዛሬ ኢራን ከምንላት ፐርሺያ የሞንጎሉን ጦር ተቀላቅለው ወደ ሩቅ ምስራቅ የዘመቱት የሞንጎል ጦርም አሸንፎ በግዛቲቱ ሲሰለጥን የዩዋን ግዛት ገዢ መሆናቸው መንስኤው ጀግንነታቸው ነው እንዲሁ ሲወርድ ሲወራረድ የገዥነቱ ሥልጣን መጥቶም አባት ማላይ ይደርሳል በነገራችን ላይ ማም በሁይ የእስልምና እምነት ተከታዮች ዘንድ መሐመድን የሚወክል ነው አባት ማ እንደ ቀደሙት አባቶቻቸው ገዢዎች ብቻ ሳይሆኑም የእምነት ጉዞም ወደ መካ አድርገው ለሐጅ የበቁ ናቸው የእሱ አባት የሃይማኖት ጉዞ ወደ መካ አድርገዋል እሱ ከመወለዱ በፊት የእሱ ቤተሰቦች ከመካከለኛው እስያ የመጡ የእስልምና እምነት ተከታዮች ናቸው የኒ ሀገር ገዢ አባት ከወለዷቸው አራት ሴቶችና ሁለት ወንዶች አንዱ ነው ማሂ ይህ በእስላማዊ መሪ መራ የነበረው የዩዋን ስሮ መንግስት ይጠፋ ዘንድ ከቻይና የተከፈተ ጦርነት ምክንያት ሆነ የሚንግ ስሮ መንግስት የቻይናን ግዛት ለማስፋፋት የበዛ ጦር አዝምቶም ግዛቲቱን አስገበረም የዩዋን ስሮ መንግስት ፍጻሜ የታላቋ ቻይናን ብስራት ሆነ ከሁሉ በላይ ግን ይወረራ የበዛ ለውጥ ያመጣው በማሂ ላይ ነበረ የዩዋን ስሮ መንግስት እስከ ቻይና የዘለቀው በገንጊሽ ካህን የሚመራው የሞንጎል ስሮ መንግስት አካል ነው የግዛት ግን ከሌሎቹ የሚለየው የሞንጎልን ሰራዊት በተከላከሉ የዛኔዋ ፐርሺያ ያሁኗ ኢራን ሰዎች መሆናቸው ነው በዚህ እምነታቸው እስልምና የሚናገሩትም አረብኛ ነው የበዛውን የቻይና የኮሚኒስት ስርዓት ተጽዕኖን ተቋቁመው ዛሬም እስልምና እምነታቸውን ይከተላሉ የሁይ ሰዎች እስከ 14ኛው መቶ ክፍለ ዘመን መገባደጃም በጠንካራ እስላማዊ ስሮ መንግስትነት ትታወቅ ነበር የዩናን ግዛት ይሁንና ጠንካራው የሞንጎል ስሮ መንግስት አዳክሟት የነበረችው ቻይናም እየተጠናከረች መጣች እንደ ጎርጎሮሳያኑ የዘመን አቆጣጠር በ1381ም በዩናን ግዛት ላይ የሚንግ ስሮ መንግስት ጦር አዘመተ የሚንግ ስሮ መንግስት ወታደሮችም እጅግ ምህረት የለሽ የሚባሉ ነበሩ
የዩናን ስሮ መንግስትንም ሰዎች በቀላሉ ጃቸውን የሚሰጧል ነበርምና ጦርነቱ የከፋ ነበርም በዚህም በተለይ የሁይ ሰዎች በብዛት አለቁ በመሪነት የሁይ ሰዎችን ያዋጉ የነበሩት የማያ አባትማም በጦር ሜዳው ተሰው የሚንግስ ሮ መንግስት ወታደሮች ከጦር ሜዳው ውጪም ላቅማዳም የደረሰ ወንድ ሴት ሳይሉም ፈጇቸው የማሂ ዘርማን ዘርም በሙሉ አለቀ እህቶቹም ወንድሞቹም አልተረፉም ትንሹን የአስር ዓመቱን ማሂን የሚንግስ ሮ መንግስት ወታደሮች ባገኙት ጊዜ ወደ እነሱ እንዲመጣ ጠሩት እሱ ግን ጨካኝነታቸውን ያውቅ ነበርና በእነሱ እጅ ከመውደቅ ይሻለኛል ብሎም ወደ ሐይቅ ተወረወረ ግና የፈለገውን ማምለጥም ወይም ሞትንም አላገኘም ወታደሮቹ ከሐይቁ አውጥተው በምርኮ ለንጉሳቸው አበረከቱት ቻይናው የሚንግስ ሮ መንግስት ወታደሮች እጅ ከመግባት ሞትን መርጦ ወደ ሐይቁ የተወረወረው ማሂ ሳይሆንለት በመርኮ ለንጉሱ ተሰጠ የመከራ ዘመን አብቃ ብሎት ዘርማን ዘሩን ያጣው ያሂም በልጅነቱ ተሰለበ በዘመኑ ቻይና ካስገበረቻቸው ሀገሮች የሚመጡ ወንድ ህጻናትን መስለብና ለንጉሱ አገልጋይ እንዲሁም ወታደር ማድረግ የተለመደ ነው ጃንደረባ ይሆናሉ እንዲያውም ከሰባ ሺህ የሚበልጡ የተሰለቡ ህጻናት ጃንደረባዎች በሚንግስ ሮ መንግስት ጦር ውስጥና በቤተ መንግስቱ አገልጋይ እንደነበሩ ድርሳናት ያመለክታሉ ህጻናቱ የሚሰለቡትና ለነገስታቱ የቅርብ አገልጋይ የሚሆኑት የሴት ፍላጎታቸው ስለሚጠፋ ታማኝ ይሆናሉ በሚል ነው እነዚህ ስልብ ጃንደረባዎች እንዲያውም ታማኝ ሆነው ለታላላቅ ኃላፊነትና የጦር መሪነትም እስከ መብቃት የደረሱ አሉ ነገስታቱ ይህን የሚያደርጉት ስልቦቹ ጃንደረባዎች ታላቅ ሹም ከመሆን አልፈው የዙፋን መንበር አይገለብጡም በሚል ነው ምክንያቱም ቢነክሱም ልጅ ስለማይወልዱ መንበራቸውን የሚተካ በኩር የላቸውምና አይፈልጉትም ነው ትንታኔው እንግዲህ በዚህ የቻይና የዘመኑ የፊውዳል ጃንደረባ ስርዓት ነው ማሂም በ11 ዓመቱ የተሰለበው የታሪኩ ጸሐፊ የሆኑት ድሬር ማሂ ከተሰለበ በኋላ የቤተ መንግሥት አገልጋይ የሆን ዘንድ መመረጡን ይተርካሉ በተለይ ደግሞ የልዑል ዝሁዲ አገልጋይ ነበር የተደረገው የወደፊቱ ንጉሥ ይሆናል የሚባለው ልዑል ምንም እንኳን ማሂን በ10 ዓመት ቢበልጠውም እንደ ኩያ ቶሎ ተቀራረቡ ይሉናል ይህም ማሂ ከሌሎች ጃንደረባዎች በተለየ ቀና ዕድል ፈጠረለትም ባይ ናቸው በገንግሽ ካህን የሚመራው የመንጎል ጦር ባደረሰባት ሽንፈት ይህን ተከትሎም በትናንሽ ነገሥታት ነንባዮች የእርስ በርስ ጦርነት ትታመስ የነበረችውን ቻይናን ወደ ታላቅነት በዘመኑ የማምጣት ጦርነት የከፈተው የሚንግስ ሮ መንግሥት ነው። በንጉሥ ሆንጉሁ እየተመራም የዩናንን ስሮ መንግሥት ተቀለለ። ታላላቆችን በመፍጀት ሕፃናቱን በመስለብ ጃንደረባ አደረጋቸው። ከነዚህም ማሂ አንዱ ነበርና የልዑል ዝሁዲ አገልጋይ ሆነ። ልዑሉም በዘመኑ የሰሜኑ ግንባር የምትባለዋን ቤፒንግን ግዛት ገዢ ነበረ። ዛሬ ቤጂንግ በማለት የምናውቃት ናት። የልዑሉ የቅርብ ወዳጅ ነበርና ለምርጥ ወታደሮች የሚሰጠውን ስልጠና ወስዷል። እንዲሁም የቡድሃን አስተምሮ እንዲቀስም ትምህርት ቤት በመግባቱም ቀለም ቀሰም አድርጎታል ይላሉም ሌላው የታሪኩ ጸሐፊ ጆን ጋይ። ይህም ልዩ አጋጣሚ ነው ለማሂ ይላሉም ምክንያቱም በዋናው የሚንግስ ሮ መንግስት ቤተ መንግስት ቢሆን ኖሮ ይህን ድል አይፈጠርለትም ባይ ናቸው። ንጉሥ ሆንጉሁ ጃንደረባዎችን አያምኑም የሚል አመክኖም ያቀርባሉ። ጃንደረባዎቹ ቀለም ቀስመው የተማሩ ከሆኑም ከሌሎች ጋር በመሆን መንግስትን ይገለብጣሉ የሚልም ስጋት እንደነበራቸው እዚህ ይጠቅሳሉ። እና ማህይም ተዋጊ ወታደሮች ብቻ እንዲሆኑ ነበር የሚያደርጓቸው ይላሉ። ከዚህ አንጻር ታዲያ ለልዑል ዝሁዲ ያደረው ማሂ ምርጥ የውትድርና ስልጠናና የቡድሃን አስተምሮ መቅሰሙን እድለኛ ማሰኘቱን ይተነትናሉ። እናም ሳንቤሆ የሚል ቅጽል ስም ተጨመረለት። ሦስቱን የእውቀት ጌጦች ትሪራትራን የተገለጠለት ማለት ነው። ማሂም ውለታውን የሚረሳ አልነበረም። ለልዑል ዝሁዲ እጅግ ታማኝ ከመሆኑም በላይ ሕይወቱን የሚያሳጣ ግዳጅ የሚወጣ ቆራት ተዋጊ ጭምር ነበር እንጂ። እናም ይህ ደግሞ እንደ ኩያ በሚያቀርበው ልዑል ዝሁዲ ዘንድ ይበልጥ ሞገስ አስገኘለት ነው ተረኩም።
ዘመኑ ፊዳሊዝም ነውና ጉልበት ያለው ወሮ ግዛት መጠቅለል የጀግንነት መለኪያ ነበርም ልዑል ዞዲም ይተበቅበታልና መዋጋቱ አልቀረም በተለይ የሞንጎል ስሮ መንግስት ገጂ ናጋቹን ግዛት ለመጠቅለል ጦር አዘመተም በዚሁ ጊያ የናጋቹን የሞንጎል ሰራዊት በጦርነት ብቻ ማሸነፍ ይከብድ ነበርም እና ማሳሳቻ በማዘጋጀት የጦሩን አቅም መበታተንና ከውስጥ ማጥቃት ያስፈልግ ነበርም ታዲያ ማይ እንደ ሞንጎል ወታደር በመምሰል ይህንኑ ሚና ሌሎችን እየመራ ተወጣም ናጋቹም ሰራዊቱ በማጭበርበሩ መፈታቱንና ከተማዋ መከበዋን ሲያውቅ እጁን ሰጠም ይደግሞ ለሉል ዙዲ ታላቅ ድል ሆነለት ከዚህ በኋላማ ማይ የሉል ዙዲ የልብና የቅርብ አማካሪ ሆነም በተለይ ንጉሱ ከሞቱ በኋላ በፊውዳሉ ስርዓት የሚታየው ያልጋ መውረስት ንቅንቅ በተፈጠረ ጊዜ የማይ ምክር እጅግ ለሉሉ እንደጠቀመ የታሪኩ ጻፊዎች ይተርካሉ ንጉሱ ከሞቱ በኋላ በቀጥታ የዙፋኑ መንበር መውረስ የነበረበት ሉል ዙዲ ነበርም ዩንና መኳንንቱ አጎቱን አነገሱ በዚህ ወቅት ማይ ነው ሉል ዙዲ ወደ መዲናዋ እንዳይሄድ የመከረው ይበልጥ ጦሩንም እንዲያጠናክር ይላሉ የተፈራው አልቀረም የነገሱት አጎቱ ጃንዌን ጂያ ኦፋን የሚለው አጃው ተተው ዘመቻ ጀመሩ ይህም የሉናኑና የመሳፍንቱን አቅምና ኃይል መቀነስ የሚል ነበርም በየግዛታቸው የነበራቸው የፈላጭ ቆራይ ስልጣን እንዲቀንስ የሚመሩትንም ጦር ከክብር ጠባቂዎቻቸው ውጪ ለንጉሱ እንዲታዘዙ የሚል ነበር አዋጁና ዘመቻው ይምንም እንኳን በሁሉም ሉላና መሳፍንት ላይ የታወጀ ቢሆንም የነገሱት አጎቱ ጃንዌ በቀጥታ ሉል ዙዲን ለመምታት ማሰባቸው ሳይታለም የተፈታ ነበርም እናማይ ሉል ዙዲን ለዋጁ ከመገዛት ይልቅ ያላግባብ በመንበሩ ላይ በተቀመጡት ንጉስ ላይ ይዘምት ዘንድ መከረው ይህም ለሉሉ የንክስና መንገድ ጠራጊ ሆነ ሉል ዙዲ የግዛቲቱን ንጉስነቱን እንደማይለቅ ጦሩንም ለንጉሱ እንደማይሰጥ በታወቀ ጊዜ ንጉሱ የበዛ ሰራዊት አዘመቱ በዛሬዋ ቤጂንግ በያኒዋ ቤፒንግ ከተማም ታላቅ ጦርነት ሆነ በተለይ በከተማዋ የመሸገውን የሉል ዙዲን ጦር ይፈታ ዘንድ የውሃ ማከማቻውን መያዝ አስፈላጊ ነበርና የንጉሱ ጦር ዘመተበት ዩንና የውሃ ማከማቻውን ይከላከል ዘንድ አዛዥነቱ የተሰጠው ማሂ የሚያስነካ አልነበረም እናም የሉል ዙዲ ጦር የንጉሱን ሰራዊት ከከተማዋ አበረረ በዚህ ማይ ታላቅ የጦር መሪነቱን ለማሳየት በቃ ከዚህ በኋላማ ሉል ዙዲ ንጉሱን ከስልጣን ለመፈንገል በከፈቱ ዘመቻ ማሂ ከቀዳሚ የጦር አዛዦቹ አንዱ በመሆን ወደ መዲናዋም ናንጂንግ ሰራዊቱን ይዞ ተመመ የንጉሱ ጦርም ሊቋቋማቸው አልተቻለውም መዲናዋ ናንጂንግም በእጃቸው ወደቀች ሉሉም በአራተኛው ቀን ዘውዳቸውን ደፉ የበዛ ውለታ የዋለላቸውን ጃንደረባም ማሂንም አረሱትም ታላቁ ዳይሬክተር ታይጃን ሲሉም ሹመት ሰጡት የቤተ መንግስቱ አገልጋዮች ሁሉ የበላይ ማለት ነው እንዲሁም ንጉሱ እንደ ባዕድ ይታይ የነበረውን ጃንደረባም ከመሳፍንቱ እንዳንዱ ሁን አሉት ዚሄንግ የሚለው የክብር ስም የተሰጠውም በዚህ ዘመን ነው በዚህም የተነሳ ነው እስካሁን ማይ ስንል የምንጠራው ግና ዓለም የሚታወቅበት ዚሄንግ የሚለው ስም የተተከለው እናም እንደ መሳፍንቱ እንዳንዳቸው ብቻ ሳይሆን የንጉሱ የቅርብ ሰው በመሆን ቤተ መንግስታቸውን የሚጠብቅላቸው ለመሆን ታማኛቸው ሆነም ዚሄንግም እንዲያውም ንጉሱ ሀገራቸው ታላቁን የምዕራብ ውቅያኖስ የማሰስ ዘመቻን ይመራላቸው ዘንድ የመረጡትም በዚህ ምክንያት ነው ተረኩ ዚሄንግ ስለ ባርተኝነት በንጉሱ ማዕከላዊ ኮሌጅ በሚባለው ናንጂንግ ነው ያጠናው ቻይና ለ300 ዓመታት ያህል የሰለጠነችበትን የባህር ላይ ዕውቀት ነው በኮሌጁ የተማረው ቻይናዎች ቀድሞ አሜሪካንን አግኝተዋል የሚለው ተረክ ልብ ይሏል በሞንጎል ጦር ሽንፈት እንዲሁም በርስ በርስ ጦርነት ተዳክማ የነበረችው ቻይና ጠንካራ መንግሥት ስታገኝ ወደ ቀደመው የዓለም አሳሽነት ፊቷን መለሰች ነው ተረኩም ለዚህም ቻይናዎች አብስተው የሚፈልጓቸውን ቅመማ ቅመሞች እንዲሁም ጥሬ ዕቃዎችን ከአዳዲስ አገሮች ማግኘትን መፈለጓ ነው እንደ ምክንያት የሚጠቀሰው የህንድና የእስልምና እምነት ተከታዮች ወደ ቻይና በምድርም ብቅ ማለታቸው ሌላው ምክንያት እንደነበረ የታሪክ አጥኚዎቹ ጆን ጋይና ድሪየር ይተርካሉ እናም የባርተኛ ትምህርቱን በንጉሱ ኮሌጅ የተከታተለው ዚሄንግ ይህን የምዕራቡን ውቅያኖስ አሳሽ ዘመቻ ይመራ ዘንድ ተመረጠ ይላሉ
ረጅም ቁመናው ተከሻው ሰፊውና ፈርጣማነቱ እንዳስመረጠው ምትርካሉ ድምጹ እንደ ቤተ መንግስት ደወል እስከ አጽናፍ የሚሰማም ይሉታል የጦር መሪነት ጀግናነቱም ሳይዘነጋ ባይናቸው ንጉሱ ከቀደምቶቻቸው ሁሉ የላቀ ታሪክ በስማቸው ለመጻፍ ያቀዱትን ይህን ዘመቻ ዘንጊ መራዘንድ መምረጣቸው አይገርምም ይላሉ ለዘመቻውም የተደረገው ዝግጅት እጅግ የበዛ ነበር ከ300 የሚልቁ ታላላቅ መርከቦችን ከእንጨትና ከቀርከሃ መገንባት ቀዳሚው ነበር A lot of scholars believe that such a large ship exists. የበዙ ሊቃን በዛ ዘመን ታላላቅ ጀልባዎች በቻይና መገንባታቸውን ያምናሉ። ለዚህም የሚያቀርቡት ምክንያት ፒራሚዶች ጥንት ተገንብተዋል አሁን ግን አይገነቡም የሚል እምነት ነው። አስርሽ የሚቆጠሩ ባርተኞችንና ሰራተኞችን መመልመልና ማሰልጠኑም እንዲሁም የሚገርመው በዚህ ምልመላ የተለያዩ ቋንቋ ተናጋሪዎች ከመላው ቻይና እየተፈለጉ መካተታቸው ነው። በመዲናዋ ናንጂን የዘመቻ ለመምራት ራሱን የቻለ መስራ ቤትም ተቋቋመ። የዘመቻ ዋና አዛዥ ነውና የኑላ የሚከውነው ዘንግ ይሆነ። ዘንጊ የታላቁን የምራብ ቀያኖስ አሳሳይ ጀመረው እንደ ጎርጎሮሳያኑ የጊዜ ቀመር በ1405 ነው። ይህ ማለት በምራባያን ባሳሽነት ብዙ የሚባልላቸው ቫስኮ ደ ጋማና ኮሎምቦስ አሰሱ ከሚባልበት ከ80 ዓመታት በፊት ነው። እሱ 40000 ማይልስ በደቡባዊ ቻይና ባህር አቅራቢያ በህንድ ውቅያኖስ ቀስፏል። ይህ የሆነው ደግሞ ኮሎምቦስና ቫስኮ ደ ጋማ የአፍሪካ የባህር ዳርቻዎች ከመድረሳቸው ከብዙ 10 ዓመታት በፊት ነው። ሌላው ተቃርኖም ዘንጊ ባሰሳ 317 መርከቦችን ይዞ መሰማራቱ ነው። ከ8000 ባርተኞች ጋራ እጅግ ጠንካራ የሰለጠነ ወታደሮችን ያካተተ ነው ዘመቻው። በተለይ ዘንጊ ባኦቹዋን እያለ የሚጠራቸው ዋነኛ አሳሽ መርከቦቹ ግዝፈት ከቫዝጎ ደጋማና ኮሎምቦስ ጋር የማይገናኝና የማይወዳደር ነው ይላሉ የታሪክ ዋጥኞች ጆን ጋይና ድሪየር። 127 ሜትር ርዝመትና 52 ሜትር ስፋት ያላቸው ነበሩና ይላሉ። በዚህ ምክንያትም የነቫስኮ ደጋማ መርከቦች እንደ ድክዬ የሚታዩ ናቸው ሲሉ ይተርካሉ። ረንዲያውም በእንጨት ከተሰሩ መርከቦች ሁሉ ካለማችን ትልቁ እሱ ላሰሳ የመራቸው ናቸው እስከ ዛሬም ክብሮ ሰን ያዙት ይላሉ። በ18ኛው መቶ ክፍለ ዘመን በአውሮፓ ተሰራ የሚባለው ትልቁ ባለንጨት መርከብ 35 ሜትር ነበረና ርዝመቱ ሲሉም ለማመሳከሪያነት ይጠቅሳሉ። ረንዲያውም በ19ኛው መቶ ክፍለ ዘመን በእንፋሎት የሚሰራው እንዲሁም በብረት የተሰራው ትልቁ መርከብ ርዝመቱ 126 ሜትር እንደነበረም ይተርካሉ። እናም በ15ኛው መቶ ክፍለ ዘመን ዘንጊ ላሰሳ የወጣበት ባለ 127 ሜትር ርዝመቱ መርከብ ግዝፈት አስቡት ይላሉ። ንጉሱ የቻይናን ታላቅነት ለዓለም ለማሳየት እንዲሁም የንግድና የዲፕሎማሲ ግንኙነት ለመመስረት ሆን ብለው መጠነ ሰፊ ዝግጅት ያደረጉበት መሆኑንም ያሳያል። የመረጡት ታማኛቸው ዘንጊ የምራቡ ቀያኖስ ባሉት ህንድ ቀያኖስ ላይ ፈሰሰበት። ያሰሳው የመጀመሪያ ማረፊያም በዘመኑ ካሊከት ተብላ የምትጠራው የህንድ ከተማ ሆነች። ለ28 ዓመታት 6 ያሰሳ ዘመቻዎችን አድርጓል ዘንጊ። በእነዚህ ዘመቻዎቹም የበቃ ታላቅ ዲፕሎማትነቱን አሳይቷል ይላሉ የታሪኩ ጻፊዎች። ምክንያቱም ከረገጣቸው አገሮች መሪዎች ጋር መልካም ግንኙነት በመፍጠር በሸሚ ቆጠሩ አምባሳደሮቻቸውን ወደ ቻይና ያመጣ ነበርም ሲሉ ላብነት ይጠቅሳሉ። ወርቅ ያር ልብስ የመሳሰሉ ስጦታ እየሰጠም የየሀገሮቹን ልዩ ምርትና ስጦታም ተቀብሎ ለቻይና በማድረስ ስሙ ይጠቀሳል። በዚህ ረገድ ከኬንያ የተሰጠው ቀጭኔም በቻይና ምድር ታይቶ የማይታወቅ ነበርና እንደ ፈጣሪ ስጦታ መቆጠሩን ይተርካሉ። በሌላ በኩል ደግሞ ታላቅ ተዋጊነቱንም ላሰሳው እንደረዳው ይናገራሉ። እንዲያውም የታሪኩ ጻፊዎች እንደ ነብር የሚራመድ የሚል ቅጽል ስም እንደወጣለት እዚህ ይጠቅሳሉ። በደቡባዊ ምስራቅ የህንድ ውቅያኖስ የተንሰራፉ የባህር ላይ ወንበዴዎችን በጦር ኃይሉ ነውና ድምጥማጣቸውን ያጠፋው
እዚህ በተለይ እጅግ የሚፈራውን የባህር ላይ ወንበዴዎች መሪ ቼን ዞይን እጁን ይዞ ቻይና በማምጣት በሞት ማስቀጣቱን ይጠቅሳሉ። በአፍሪካና በአረቢያ ምድር በሰላም ያልተቀበሉትን የሀገር ገዢዎችንም በጦር መምታቱን ይናገራሉ። ገና የንግድና የዲፕሎማሲ ግንኙነት ከመመስረት ውጪ ግዛት የሚያዝ ድርጊት አልፈጸመም። እሱ ወደ ኤደን በመጣበት ጊዜ የመን እንደዛ ነበር የምትጠራው። ትርፍ ፍለጋ አልነበረም። እሱ በመሰረቱ የነበረው ፍላጎት የእሱን ኃይል የቻይናን ኃያል ሀገርነት ለማሳየት ነበር። ለዚህም ከ300 በላይ መርከቦችና 27,000 ወታደሮችን ይዞ ይጓዝ የነበረው። በዚህ ዘመቻ ከ50,000 ኪሎ ሜትር ስኩዌር በላይ አስሷል። ከ36 አዳዲስ ሀገሮች ጋር ቻይና ግንኙነት እንድትፈጥር አስችሏታልም። ከምስራቅ አፍሪካ ኬንያና ሶማሊያን ጨምሮ የአረቢያ ምድር የእምነት ማዕከል መካን እንዲሁም ከህንድ እስከ ኢንዶኔዥያ ድረስ ያሰሳቸው ናቸው። የደቡብ አፍሪካን ጫፍ ጉድ ኦፍ ሆፕን ረግጧል፣ አውስትራሊያም ደርሷል የሚሉም አልታጡም። ለዘመቻ የመረጡት ንጉሥ ባረፉ ጊዜ ግን አሰሳው ተቋረጠ። ዘንጊ ባለማሳሽነቱ ባግራሞት የሚነሳው የትሪያንፊ አማኝ መሆኑ ነው። በዚህ እምነት ማዙ የምትባል የባራ ማልክት አለች ይባላል። እሷ ባርተኞችንና አሳጥማጆችን ካደጋ ተጠብቀዋለች ነው ተረኩም። በተለይም በመጀመሪያ ያሰሳ ዘመቻው ታላቅ ማዕበል ተነስቶ መርከቦቹን ሊበላበት ሲል ለማዙ ጸልዮ በመትረፉ ለማመኑ ገፊ ምክንያት እንደሆነም ይጠቅሳሉ። የታሪኩ ጻፊዎች ጆን ጋይና ድሪየር ግን የቀደመ እምነቱ እስልምና መሆኑን እንደ ምክንያት ይጠቅሳሉ። በምርኮ ተሰልቦ በጃንደረባነት በቻይና የቡድሃ እምነትን ቢማርና ቢቀበልም ከልቡ አልነበረም ይላሉ። እናም የትሬንፌን እምነት መከተሉ ከዚህ ግጭት የመጣ ነው ሲሉም ይተነትናሉ። እንዲሁም በአሰሳው ወደ አረቢያን ምድር በደረሰ ጊዜ መካ በግሉ መጓዙን እዚህ ይጠቅሳሉ። ታማኝነቱን ያረጋገጠላቸው ንጉሡ በመሞታቸው ከስድስት የዓለም አሰሳ ጉዞ በኋላ ዜንጊ ወደ ውቅያኖስ ብቅ እንዳይል ተከለከለም። ለዚህ አዲሱ ንጉሥ የባሕር አሰሳው ብዙ ገንዘብ የሚያስወጣም ጥቅም የለውም ማለታቸውን ይጠቅሳሉ። ሁለቱም ዜንጊ የቀድሞ ንጉሥ ወዳጅ በመሆኑና ስሙ በመግነኑ ነው የሚሉም አልጠፉም። አዲሱ ንጉሥ የአንድ ከተማ ቅጥር አስተዳዳሪ አድርገው መሾማቸውንም እዚህ ይጠቅሳሉ። በስተኋላ ግን የአዲሱንም ንጉሥ ልብ አግኝቶ ሰባተኛውን የአሰሳ ዘመቻ ለማድረግ በቃ። የዘመቻው መዳረሻ ደግሞ እዚሁ አፍሪካ ቀንድ ኬንያ ነበረም። ግና ታላቁ የቻይናው የዓለም አሳሽ በ61 ዓመቱም እንደለመደው ወደ ቻይና አልተመለሰም። በህንድ ውቅያኖስ ሞተ። የባህርተኛም ቀብር እዛው ተደረገለት። በመዲናዋ ናንጂንግ የመታሰቢያ የቀብር ቤት ተሰርቶለታል። ከኢንዶኔዥያ እስከ ህንድ መታሰቢያ የእምነት ስፍራዎች ተሰርተውለታል። መስጊድም በስሙ ተሰይሞለታል። እንዲያውም እሱን እንደ ማምለክ የሚያደርጋቸውም ቡድኖችም አልታጡም። በኢንዶኔዥያ እሱ አብዝቶ የሚታወሰው በምርጥ ዲፕሎማትነቱ ነው። ዛሬ በማዕከላዊ ጃቫ በሰማራን ከተማ እሱ እንደ ፈጣሪ ይከበራል። እንዲያውም በስሙ ገዳም አለው። በምርኮ ተሰልቦም ጃንደረባ ከመሆን ታሪኩ የሚጀምረው ዜንጊ ቻይናዎች ግን ታላቁ ተዋጊ ባህርተኛም ዲፕሎማትና የባህር ላይ አዛዥ እያሉ በክብር ዛሬም ያነሱታል። ቸር ያሰንብተን።